የጂኦግራፊክ ዳታ ኤዲቲንግ በመናከናውንበት ጊዜ እነዚህ የተደረጉ ማሻሻያዎችን ወይንም ለውጦችን በጂኦግራፊክ ዳታ ሜታዴታ ውስጥ ተመዝግቦ መያዝ አለባቸው። ያ ሜታዴታ እንግዲህ ዶክሜንቴሽን ነው። ለውጦችን ሁሉ ማካተት ይኖርበታል። ለምሳሌ ቬጂቴሽን ታይፕ ላይ ያስተካከልናቸው ፊልዶች አሉ። አዲስ የጨመርነው ፊልድ አለ። እነ ቬጅ ታይፕ ለምሳሌ አዲስ የጨመርናቸው አሉ። ያስገባነው ቫልዩ አሉ። እነኚህን የመሳሰሉትን ለውጦች በሙሉ ሜታዴታ ዶክሜንቴሽን ውስጥ መመዝገብ ይኖርብናል። እንግዲህ አሁን የምናየው ቬጅ ታይፕ ቴብል ሜታዴታ እንዴት አፕዴት ማድረግ እንደምንችል ነው። ሜታዴታን አፕዴት ለማድረግ የምንጠቀመው ፕሮግራም አርክ ካታሎግ ነው። ስለዚህ አሁን አርክ ካታሎግ ላይ ቬጅ ታይፕን ክሊክ በማድረግ እንጀምራለን። ከዛ ሜታዴታ ታብ እንገባለን። ሜታዴታ ውስጥ አትሪቢዩት ታብ ነው የምንሄደው። ከአትሪቢዩት ታብ ውስጥ ቬጅ ታይፕ ፊልድ ነው አዲስ የጨመርናት፣ እሷን ክሊክ እናደርጋለን። እንግዲህ በዚህ በቬጅ ታይፕ ውስጥ ያሉት ዲስክሪፕሽኖች አሉን። አሊያስ ቬጅ ታይፕ አለን፣ ዳታ ታይፕ ነምበር አለን፣ ዊድዝ 5 አለን፣ ነምበር ኦፍ ዴሲማልስ 1 አለን። እነኚህ የነበሩ የዚህ የፊልዱ ዲስክሪፕሽኖች ናቸው። ነገር ግን ቬጅ ታይፕ ውስጥ ያስገባነው የመጨረሻው ቫልዩ ዲስክሪፕሽን አልተካተተም። ስለዚህ እሱን ማካተት ነው የምናየው። ስለዚህ ይህን ሜታዴታ ኤዲት ለማድረግ የምንጠቀመው እንግዲህ እዚህ ስታይል ሺት የሚለው ባር ላይ ኤዲት ሜታዴታ ነው ይሆናል። እሷን ክሊክ እናደርጋለን። editing types of vegetation within the park የሚለው ዳያሎግ ቦክስ አለን። ከዚህ ውስጥ entity attribute tab ነው የምንሄደው። ከዛ attribute tab እንገባለን። ከዚህ በኋላ እንግዲህ label type width የሚለው ላይ ስለ object id definition እየሰጠን ያለው። ወደሚቀጥለው ሪካርድ ክሊክ ብናደርግ ስለ veg id definition ነው። በዚህ መልኩ አይዲ ሁሉንም ፊልዶች ማየት ይቻላል። የመጨረሻውን ሙቭ ቱ ዘ ላስት ክሊክ ብናደርግ ቬጅ ታይፕ እናገኛለን። ታይፑ ነምበር ነው፣ ዊድዙ 5 ነው። ነገር ግን ዴፊኒሽን አልሰጠውም። ስለዚህ እኛ ዴፊኒሽን ለዶክሜንቴሽን ሲባል ማስገባት ይኖርብናል። ስለዚህ ክሊክ እናደርግና ዴፊኒሽን እናስገባለን። ቬጅ ታይፕ ውስጥ የሚገኙ ቁጥሮች ምንን እንደሚያመለክቱ ዴፊኒሽን መስጠት ይኖርብናል። ለምሳሌ aerial number identifying each of land cover ማለት እንችላለን። እዚህ በኋላ ሴቭ እንላለን። ለውጡን ለማየት እንግዲህ አትሪቢዩት ታብ ነው ክሊክ የምናደርገው። ከዛ ቬጅ ታይፕ ፊልድ ላይ ክሊክ እናደርጋለን። አሁን ያስተካከልነው ዶክሜንቴሽን በተሟላ መልኩ ይቀርባል ማለት ነው። ይሄ ነው ከያንዳንዱ ዳታ ጋራ ሞዲፊኬሽን በዚህ መልኩ ይሰራል።